አንድ አምላክ በሚሆን በአቦል በመንፈስ ቅዱስ ስም የቅድስት አርሴማን የገድል ዜና እንጀምራለን። ዘሚያዚያ ገድለ አርሴማ። ጸሎቷ በረከቷና አማላጅነቷ ከአንድነት ልጆች ጋር ለዘላለም ይኖር አሜን። ቅድስት አርሴማም መለሰችለት፣ የቅዱሳን ሰማዕት ያሸናፊዎችና መስተጋድላን ርስት የማይታይ በኋላኛው ዘመን ከሲኦል ጥልቅ በታች የምትወድቅና የተሰደብክ ርኩስ ሆይ በቤቴ ውስጥ እንደ ልጆች የምትመግባቸውን የምድር አውሬዎች በመፍራት ወደ ሰገነት ላይ እንዴት ወጣ አለችው። የሰው ልጅ የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከኃይል ጋር በደመና ሰማይ በግርማ በሚመጣበት ጊዜ እንዴት ትሆን? መብረቆችን ነጎድጓዶችን እሱም በጌትነት ሲመጣ ለመቀበል ይጨነቃሉ። ቁጥር የሌላቸው የብዙ ብዙ መላእክት የመላእክት አለቆች ይሰግዱለታል። በመላእክት አለቃ በሚካኤል ቃል ትእዛዝ በእሳት ደመናና ከእግዚአብሔር ዘንድ በሆነ በመለከት ድምፅ በሚወርድ ጊዜ ከቃሉ የተነሳ እየተንቀጠቀጡ ይሰግዱለታል። በመጀመሪያው የመለከት ጩኸት ትቢያና አመድ የሆኑ አጥንቶች ሁሉ ይሰበሰባሉ። በሁለተኛው የቀንደ መለከት ጩኸት አጥንቶች ከስጋ ጋር ይጋጠማሉ፣ ወደ ቀደመ ቦታቸውም ይመለሳሉ። ከአራቱም ማዕዘን ሙታን ይሰበሰባሉ፣ የሰማያትና የምድሮች በሮች ይከፈታሉ፣ ስጋ ከአጥንት ጋር ይገጣጠማል። በሶስተኛውም የመለከት ጩኸት እንደ አይን ጥቅሻ ከእንቅልፍ እንደ መንቃት ሙታን ይነሳሉ። እንዳንተ ያሉ ዝንጎች ግን ያዝናሉ፣ የማይጠቅማቸውንም ያለቅሳሉ፣ ወደ ገሃነምም እሳት ይወርዳሉ። በፈጠረላቸው ሕግና ሥርዓት የታመኑት ግን የዘላለም ሕይወትን በትንሣኤ ይነሳሉ። አንተ ግን በዚያ ጊዜ እንዴት ትሆን? ወዴትስ ታመልጣለህ? ወዴትስ ትሸሻለህ? በማንስ ትማጠናለህ? በእንጨት ነው ወይንስ በድንጋይ? በዚህች በምታስፈራ በምታስደነግጥ ዕለት የሚረዳህ ማን ነው? በቤት ውስጥ በስጋና በአጥንት ያሳደግካቸው አውሬዎችን የፈራ አንተ ግን በታላቅ ግርማ ባያቸው ጊዜ በልብ ውስጥ ስላለው ፍርሃት በችኮላ አፈግፍገ ወደ ሰገነት ሄድክ። ያን ጊዜም ብርክት እናታችን ቅድስት አርሴማን አፏን ይጸፏት ዘንድ አዘዘ። በሰማያት ስላለው ቅጣት አስፈርታና አስደንግጣ ታላቅ ነገርን ያለ ፍርሃት ንጉሱን ተናግሯለችና፣ የጥፋት ልጅ የይሁዳ ድልን ያደለው ካሉት አንዱ ተነስቶ አፏን መታት። ከሚጣፍጡ ከንፈሮቿ መልካም ማዛ ካላቸው አፍንጫዎቿ ደም ፈሰሰ። ከብርክት ቅድስት መስተጋድል አርሴማ ፊት የፈሰሰው ደም ከራሷ እስከ እግሯ ድረስ ተንጠባጠበ። ዳግመኛም ንጉሱ እንዲህ የምተውሽ አይደለም፣ የማይጠቅምሽንና በዓይንሽ ያላየሽውን የሙታንን ትንሣኤ ተስፋ ስታደርጊ ሥጋሽን በእሳት አቃጥሏለሁ እንጂ አላት። የሙታንንም የመኖሪያ ቦታ ይነግረን ዘንድ እስከ ዛሬ ድረስ ከዘመዶችሽ ከሞተ በኋላ የተነሳውን እስኪ ያሳየኝ። እኛ ግን ሙታንን ነፍሳቸው ከስጋቸው ከወጣች በኋላ ወደ መሬትነታቸው እንደሚመለሱ ስጋቸውም ትቢያ እንደሚሆን እናያቸዋለን። አንቺ ግን ምንም የማይጠቅምሽን ይህንን ታመንሽ፣ በምድር ላይ ስጋሽ ሳይደሰት በከንቱ ትጠፊ ዘንድ ወደድ። ብሩክት አርሴማ መለሰችለት እንዲህም አለች፣ ፊቷን በጥፊ ወደ መታት ወደዚያች ወንጀለኛ ላይ በእጇ ጣቶች በትምህርተ መስቀል እያማተበች ፊቷን በጥፊ የመታት ያ ወንጀለኛ ሕያው እንደሆነ ወደ ሲኦል ይወርድ ዘንድ ምድር ማፏን ትከፍትና እንደ ዳታንና እንደ አቤሮን ትውጠው ዘንድ ወደ ፈጣሪዋ ለመነች። እንደ ብጽዕት አርሴማም ቃል ሆነ፣ በሰጠመበትም ላይ ዘጋችው። ቅድስት አርሴማ ያደረገችውን ይህ ተአምር ያዩ ከወታደሮች ብዙዎች ሸሹ። ንጉሱም ይሸሽ ዘንድ ከዙፋኑ ተነሳ። ያን ጊዜም ብርክት ቅድስት አርሴማ ፈገግ አለች፣
ቅዱሳን ሰማዓትም ስለ እርሷ ተደሰቱ። መላእክት በላይዋ ሲከቧ ታይቷልና። ንጉሡም አዘነ። በችግረኞች ጦማ ዳሪዎች በገሊላውያንና ሁሉ ጊዜ በምትሰድቡኝ በዚያች ክፉ ባሪያ አፍ መዘባበቻ ሆንኩ እያለ አለቀሰ። ከመንግሥቴ እጅ እንዳያመልጡኝ ምን ላደርግ? በምንስ ቅጣት ቀጥቼ ልጨርሳቸው? አለ። ብሩክት ቅድስት አርሴማም በኋለኛው ዘመን ተስፋ የምታደርግ ከሆንክስ የሙታንን ትንሣኤ ተስፋ በታመንክ ነበር። እግዚአብሔር ስለ እኛ ይበቀልሃል፣ የአጋንንትም ማደሪያ ያደርግሃል። እንደ ጅብ በራስህ ሥጋህን እስከምትበላ ድረስ ያሳብድሃል። መልክህንና ምሳሌህን ይለውጣል። እንደ በረሃ እሪያ ትሆናለህ። የምትናገረውንም አታውቅ። የርኩሳን አጋንንት የእግራቸው መረገጫ ትሆናለህ። ያን ጊዜም የሙታን ትንሣኤ ተስፋ ትታመን ዘንድ አለ። በእውነት እነግርሃለሁ አለችው። ንጉሡም መለሰ። ብሩክት ቅድስት አርሴማን እናንት በክፉ ቅጣት ብጨርስና ይህን ሁሉ ብሆን አያሳዝነኝም። ነገር ግን ሕያው እንደሆናችሁ ብትዋችሁ እርሱ ያሳዝነኛል አላት። በእኔና በክቡራን አማልክቶቼ ላይ ትስቁና ትዘባበቱ ዘንድ። ያ ንጉሥ ግን ክፉ የሆነ ሞቱን አላሰበም። ልብ እንደሌላቸው እንደ እንስሳ ተመሰላቸው እንጂ እንደ ሰው አይደለም። በኤርትራ ባህር መካከል ከነ ሰራዊቱ ጋር እስከሚጠፋ ድረስ የእስራኤልን ልጆች መልቀቅን እምቢ እንዳለ እንደ ግብፅ ንጉሥ ፈርዖን ልቡን እግዚአብሔር አጠንክሮታልና። ይህን ሲባባሉ ወታደሮች የእሳት ነበልባሉን መፍላቱን ለንጉሡ ነገሩት። ያይም ዘንድ ተነሳ፣ የእሳቱንም መፍላት አየ። ከእስር ቤት የታሰሩትን ያወጧቸው ዘንድ አዘዘ። ከዚያ ከጋኑ ውስጥ የእሳቱ ነበልባል ፍላት ከሩቅ ሲዘል አየ። ንጉሡም ቅዱሳን ሰማዕትን ብጽዕት ቅድስት አርሴማን ይጥሏቸው ዘንድ አዘዘ። እንደ ነጎድጓድ የሚሰማው ነበልባሉ ከመፍላት ኃይል የተነሳ የሰዎች የፍጅት ድምፅ አይሰማም። ከሰዎችም ወደ እርሱ መቅረብ የቻለ የለም። የቅዱሳኑ ወደዚያ ነበልባል የሚጥላቸው የጨከነ የለም። እርስ በርሳቸው አንዱ ከአንዱ ጋር ይጠቃቀሱ ነበር እንጂ ከሰራዊቱ ሁሉ ብሩክት አርሴማን ይገፋት ዘንድ የቻለ የለም። ብሩክት ቅድስት አርሴማም ወደ ቅዱሳኑ ሰማዕት ሁሉ ተመልሳ አባቶቼና ወንድሞቼ ሆይ የእሳቱን ነበልባል መፍላት ባያችሁ ጊዜ ልባችሁ አይደንግጥ። ከእናንተም አንዱ የሚወጣና የሚወገድ የሚጠራጠርም እንዲሆን አታደርጉ አለቻቸው። መድኃኒታችን በእኔ ዘንድ ከሁሉ የሚበልጥ ሥጋውን ለእሳት ወይም ለሰይፍ፣ ለስለት ወይም እንደ በጎች ላሞች የሚታረድ ወይንም ለጊንጦችና ለአውሬዎች የሚሰጥ ይበልጣል ያለውን ልብ አድርጉ። ዳግመኛም እሳት ወርቅን ከሚያጠራው በቀር ምን ያደርገዋል? ትግስትን ላለበትም መከራ እንዲሁ ነው። እናንተ የዚችን ዓለም አላፊና አላቂ እንደሆነች አስቡ። በውስጧ ደስታና ሐሴት የሚያደርግ እንደ ጥላ ያልፋል፣ እንደ ቅጠልም ይረግፋል፣ እንደ ህልምም ይሆናልና። ይህንን መከራ ሁሉ ብትታገሱ ግን እስከ ዘላለም ድረስ ሞትን፣ አዘንን፣ ደዌን፣ ሕማምን ሁሉ በሌሉበት በሰማያት ትደሰታላችሁ። ከዚህ በኋላ ዳግመኛ አትሞቱም። እግዚአብሔር ለሚወዳቸው ልብና የህሊና ጠባይ እንደሌላቸው እንደ እንስሳ የሆኑና የፈጠራቸውን በማያውቁ በካዲዎች፣ በጣዖት አምላኪዎች፣ በሀያላን ነገሥታትና በወንጀለኞች መኳንንት ዘንድ የዚህን ዓለም መከራ ለታገሱ ወዳዘጋጀው ወደ ገነት ደስታ ትገባላችሁ። እነርሱ ግን ልቅሶና የጥርስ ማፋጨት ባለበት በገሃነም ውስጥ ፍዳቸውን ያገኛሉ። ያን ጊዜም እነዚህ ቅዱሳን ብሩክት ቅድስት አርሴማን በአንድ ቃል እያመሰገኑ እህታችንንና እመቤታችን ሆይ እኛ ግን ይህን መከራ ምንም አንፈራውም፣
አምላካችንና መድኃኒታችን ባንቺ ጸሎት ይረዳናልና ላመነውና እርሱን ለተወከልነው ሁሉ ጊዜ መልካሙን ይሰጠናልና በዚህ ወንጀለኛ እጅ መከራ እንቀበል ዘንድ የደስታና የሐሴትን የምስራችን ትነግሪንና ታረጋግን ዘንድ ወደኛ መምጣትሽ መልካም ነው ብለው መለሱላት። አሁንም ከዚህ የእሳት ቅጣት እንደምንድንና በዚህ ከሃዲ አመፀኛና የሰይጣን መልእክተኛ ንጉሥ ዘንድ መሳለቂያ እንዳንሆን በላያችን ኃይሉን እንደሚያሳይ ተስፋ እናደርጋለን። ከዚህ በኋላ ዕድሜው 15 ዓመት የሆነ ዲያቆን ስሙ ጤሜሊዮስ የሚባል አንድ ሰው ከነርሱ ተነሳ። በዕድሜው ከነርሱ ያንሳል፣ በጥበብና በእውቀት ግን ይበልጣል፣ መንፈስ ቅዱስ በላዩ አድሯልና። እንዲህም አላት፣ ብርክትና ብጽዕት አርሴማን የረድኤት መንፈስ ትሆኚ ዘንድ እግዚአብሔር አንቺን በእውነት ላከልን። ወደ ዘላለም ሕይወት የምትመሪና የወንጀለኞችን ነገሥታት ስንፍና የምትገልጭ በእውነት የምታሰሪ አንቺ ነሽ። ከሚከራከሩንና ከሚያሰቃዩን ክፉ ሰዎች አንቺ በገድልና በሰማዕትነት እንደምታበረችን አሁን አወቅ አላት። ዳግመኛም ወደ ቅዱሳኑ ተመልሶ የእግዚአብሔር አገልጋዮች የሆናችሁ ሆይ ይህች ብርክት እህታችን አርሴማ በእውነት መከረችን፣ አረጋጋችን። ለእነዚህ ከሃዲዎች መሳለቂያ መዘባበቻ እንዳንሆን እንደ አንበሳ ወደሚጮኸው ወደ እሳቱ ነበልባል መግባትን እናፋጥን አላቸው። እግዚአብሔርም ይረዳናል ያድነንማል። በፊታችን የሚነደውን የእሳት ነበልባል ያጠፋል። በመንፈስ ቅዱስ ኃይል ለምንጋደለው በላያችን ኃይሉን ያሳያል። አሁንም ወንድሞቼና አባቶቼ ሆይ የበረታን ቃልን ለመጻፍ እንደሚበረታ እንደተቀረጸ ብር እግዚአብሔር እንደሚያበረታንና እንደሚያድነን እንግዲህ እንወቅ። ጌታችን ስለ ወንዶችና ሴቶች ነፍሳችሁን አታዝሏት፣ አባታችሁ ከፈቀደ መንግስቱን ጽድቁን ይሰጣችኋል ብሎ እንደተናገረ። ዳግመኛም እመቤታችን ማርያም ሐዋርያት ደካማውን ይበረታል፣ ደረቁ ይለመልማል፣ ለምለሙ ከፊት ይቃጠላል እንዳለቻቸው፣ አሁንም ወንድሞቼና አባቶቼ ሆይ የሚጠላንን የጠላት ኃይልና በሐሳቡ ክፉ የሆነውን ድል እናደርገው ዘንድ ብርቶችና ጨካኞች ሁኑ አለ። ቅዱሳኑም በአንድ ቃል መለሱ፣ በአምላካችን በክርስቶስ እምነት እኛ የጨከንነን በሞትም ቢሆን በሕይወትም ቢሆን ባለውም በሚመጣውም ቢሆን በሰይፍም በእሳትም ቢሆን በየጉድጓዱም በየገደሉም ቢሆን በምድር አውሬዎች ጥርስም ቢሆን በጎስቋሎች ጦሮችም ቢሆን የክርስቶስን ፍቅር የሚያስተውን የለም አሉ። አሁንም ሕያውና ማኅየዊ ለሆነ ለእግዚአብሔር ልጅ ለክርስቶስ ሰማዕትነት ፍጻሜ በጨከነ ልብ ሩጫን እናፋጥን። ዳግመኛም ከነርሱ የሚበልጠው ጌርሎስ ተነስቶ በእውነት ለዘላለም ሕይወት መራሂት የሆንሽ ብጽዕት አርሴማ አንቺ ነሽ። ስምሽ ይህን የሚጠሉ በእግዚአብሔር ዘንድ የተጠሉ ይሆናሉ። የሚጣፍጠውን ስምሽን የሚያጠፉ በእሳት መካከል እንዳለ ሰም ይጠፋሉ። ብሩህና የተሸለመውን ፊትሽን የሚመቱ በረግረግ ውስጥ ይወድቃሉ። ሕያው እንደሆኑ ወደ ሲኦል ይወርዳሉ። በእሳት ምድጃ ይጥሉሽ ዘንድ የሚወዱም በሲኦል በታች ይሰጥማሉ አለ። አሁንም ወደ ዘላለም ሕይወት መምራትሽን አስቀድሚ። ብንሞትም እርሱ ያነሳናል፣ ብንበተንም እርሱ ይሰበስበናል፣ ወደ ጥልቅም ብንወርድ እርሱ ይመራናል። ስለዚህ ከመንፈሱ ወዴት እንሄዳለን? ከፊቱስ ወዴት እንሸሻለን? እስከ መጨረሻው ብንወጣ እርሱ ከዚያ አለ። እርሱ ሁሉን ያውቃልና እኛም እርሱን እንታመንበታለን፣ ወደ መንግሥቱም ያገባናል። ስለዚህም በምድር ያለውን ሞት አንፈራም፣ የዘላለም ሕይወት ተስፋ አለንና የአምላካችንን ዱካ እንፈልግ ዘንድ ምርጦች ዕቃዎች እንሁን፣ ወደ ልዑል መገስገስን እናፋጥን፣ አንቺ የነገርሽን የክብር አክሊል ይሰጠን ዘንድ። አንቺ በእውነት ንግሥትና ክብርት ነሽ አርሴማ ሆይ
ከኛ ተወልጫለሽ ተከብሪያለሽ ይገርልሽ ዜና በአለም ዳርቻ ሁሉ በእውነት ይነገራል ከሁላችንም የክብርሽን መንበር በፈጣሪያችን በእግዚአብሔር ዘንድ ከፍ ከፍ ብሏልና የገድልሽን ዜናና ተአምርሽን የሚጽፍም የመከራን ሳታይ ስሙ በሕይወት መጽሐፍ ይጻፋል ከልቡ በኪዳንሽ የታመነ የጻፈ ያነበበ ዳግመኛም በመታሰቢያሽ ቀን ችግረኞችን ያጠገበ የተራቆቱትን ያለበሰ የተጠሙትን ያጠጣ ወይም ለቤተ ክርስቲያን ስንዴን ጣንን የሰጠ ወይም ስጋ ወደሙን የተቀበለ ዳግመኛም በምስጋናና በማህሌት በጸሎትና በስግደት ራሱንና አንገቱን ወይም ጎኑን ጉልበቱን ያስገዛና ያዘነበለ እግዚአብሔር ቃል ኪዳንን እንደሰጠሽና ዛሬም ከመላእክ አፍ በሌሊት ራእይ እንደሰማነው በግልጽ ካንቺ ጋር ወደ መንግሥተ ሰማያት ያልፋል። አሁንም ቅድስት አርሴማ ሆይ ፈጽሞ ደስ ይበልሽ። በኋለኛው ዘመን ከመላእክትና በቤተልሔምና በይሁዳ በርጉም ሄሮድስ ከተገደሉት ሕፃናት ጋር ፈጽሞ ትጫወቻለሽና በመንግሥተ ሰማያትም ትነግሻለሽ። የዘላለም ሕይወትንም ትወርሻለሽ። የእግዚአብሔር አገልጋዩ ቅዱስ አርሴማ አንቺ ብጽዕትና ብርክት ነሽና ብጽዕት ቅድስት አርሴማ ሆይ በቃል ኪዳንሽ የተማጸነውን ወልደ ማርያምን ወለተ ገብርኤልን እህተ ገብርኤልን ዜና ገብርኤልን ክንፈ ገብርኤልንና ወለተ ኢየሱስን ለዘላለም ጠብቂን አሜን።